ያለኝ ማለት ነው የዛ የግራጁዌሽን ሰሞን ማለት ነው ፎቶ ምናምን ፖስት እናደርግ ማለት ነው ስቴቶስኮፕ ይዘሽ የተነሳሽ ሞነሽ ነው ዶክተር ነሽ እንዴት ምናምን ያላችሁኝ ማለት ነው ዶክተር ብቻ ነው ስቴቶስኮፕ ሚዝ ሞኝናችሁ ብለድ ፕሌዠራችሁን ማንም ይለካችሁ እነርሳ የለም ማጣቁትን ዝም ብላችሁ ጠይቁ እናትዬን እኔ ማገባ ወንድ ማለት ነው ቆንጂ ረጅም ሲክስ ፓክ ያለው የተማረ 3 ዲግሪ 4 ማስተርስ እና 6 ፒኤችዲ ካለው በቂ ነው መኪና 20 ካለው በቂ ነው ኮርስ ቤልጅየም ምሳ ፍራንስ እራት ደግሞ ዱባይ የሚያበላኝ በቅ ከዛ ውጪ አብረን እናድጋለን መልክ እንኳን ምንም አይሰራም ባክሽ አንድ 15 መኪና እና 3 ቤት ብቻ ካለው በቂ ነው እና ኮርስ ቤልጅየም የሚያበላኝ ከዛ ውጪ አብረን እናድጋለን ኮርስ ቤልጅየም ባልበላም በቃ ችግር የለውም ቤትና መኪና ብቻ ይኖረው ከዛ ውጪ አብረን እናድጋለን መኪና ባይኖረውም በቃ ችግር የለውም ቤት ብቻ ካለው ችግር የለውም በቂ ነው ስሰለፋለን እኮ ትንሰለፋለን አብረን ፍቅራችንም ይበረታል ከዛ ውጪ አብረን እናድጋለን እግር ካለው እጅ ካለው ሌላ ምን ያስፈልጋል ሸራው ጥረን እንኖራለን ምን ችግር ነው እግርና እጅ ምን ያስፈልጋል ዋናው እኮ መተንፈሱ ነው ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁን ሩቅ አልነበረም እንዴ ልበሉት በቃ በጣም ቅርባችን ነበር እኮ ይሄ አሁን ምን ያው ሰባይ አዎ በቃ በጣም ቅርብ ነበር ቅርብ እንደዚህ እንደ ኮርኒስ ማለት ነው እኮ እንደ ቤት ኮርኒስ በጣም በጣም ቅርብ እንደዚህ ሩቅ አልነበረም ታዲያ ሁሉት አንድ ጊዜ በቅሎ ሆዬ ጥቅም ብትልና ከመሬት ተነስተህ በሁለት እግሮ አንድ የሰማይ ስትረክጠው እንዲህ እንደዛሬው ርቆ ሽቅ ቤት ሰቀለ በዛው ቀረ ቀረ ጥጋብ ጥጋብኩ ስማ ትንሽ እንኳን አይሰቀጥጥህም ትንሽ እንኳን አታፍርም በጥወ ሰናይን የሚያክል ነገር ተነስተህ ረገጠች ብለህ ስትል ትንሽ እንኳን እንዶ ዳይምሮ ላት አይቀፍ ይሄ እኮ ያለፈ ነገር ነው ማለት አፈ ታሪክ ነው እኮ አፈ ታሪክ አፈልን አድኖ እንጂ አትጠየቁም መጀመሪያ ማንን ገደለ መጠየቅ አላቅም ማንን ገደለ እሺ በቃ ጭባ ፍሬና አፋ አረ ስሜት ውስጥ እያስገባችሁ ሰውን እንዶ ለሌላ ነገር ትገፋፋለህ ያቄያለኝ ማለት ነው የዛ የግራጁዌሽን ሰሞን ማለት ነው ፎቶ ምናምን ፖስት እናደርግ ማለት ነው ስቴቶስኮፕ ይዘሽ የተነሳሽ ሞነሽ ነው ዶክተር ነሽ እንዴት ምናምን ያላችሁኝ ማለት ነው ዶክተር ብቻ ነው ስቴቶስኮፕ ሚዝ ሞኝናችሁ ብለድ ፕሌዠራችሁን ማንም ይለካችሁ እነርሳ የለም ማጣቁትን ዝም ብላችሁ ጠይቁ እናትዬን አንቺ ማን ብዬ ስምሽን ልጥራው የኔ ልብ ግራ ገባው ንገሪ ልወቀው እቱ ስምሽ ማነው እቱ ስምሽ ማነው ስሜ ቅድስት ይባላል ማለትም ኪዲ በሉኝ ምን ሆነሻል? ምን አረኩ? ይሄና አንተታ ተኛል አልኩም። ይሄ ለምዶብኝና። እሺ። ይሄና ጥሩ ባህላዊ እየዘፈነ ቆይቶ ኋላ ነይ በዲያ ይላል። ዘፈኑ። እሺ። ኋላ ላይ እኔ ደሞ ተክብ ያዳመጥኩል። አሁን በዲያ ዲያውን ልጨርሰልኝ እንዴ ነይ በዲያ ብሎ ይዘፍናል ብዬ እኔ ደሞ ገረ። ምን ቅጥያጣ ጊዜ ሆነናል እንግዲህ። አዎ ልጅቱ አዎ እንግዲህ የዲያሽ ነይ ማለቱ ነው እንዴ? እንዴ የዲያ ኃይል ተህር ነው ወዴሱ ማለቱ ነው? እንግዲህ ምን እናቃለን ሰውየው። እኔ እኮ እንዴ የታገር መሄድ ትፈልጋለህ? ማይድማ አሜሪካ ማይድ ፈልጋለሁ አንተ አሜሪካ አትሄድ አንተ ምትሄደው ዝም ብለህ ስማኛል እሺ ፓስፖርት አለክ አዎ አሁን ይዛ እዚህ አላስኩም ቤት አለ አንተው ምትሄደው ማለት ነው አዎ ከዚህ ደቡብ አፍሪካ ትሄዳለህ ደቡብ አፍሪካ ሄደን ይመጣ ወንድሜ አለ ዝም ብለህ ስሙ ማን አለ ብራዘር እዛ አለ የት ሳውዝ አፍሪካ ነግረኸኛ በፍጹም ወንድሜ ሳውዝ አፍሪካ ነው ብለህ አውርተሃል አይ አሁን እያወራሁ ነው እናት እናት ምን አይነት ወንድ እምትጩ? እኔ አስቂኝ ወንድ ወዳለሁ። ስለዚህ ደሃ ቢሆን ችግር የለም። ደሃልክ? እንዴ ድህነት ምን ያስቀል? ደሃ ያስቀል ነው ያስቀል ቡቅ ያስቀቃል እንጂ እኔ ደሃል አልኩ። ማጣም አስቂኝ ያልኩ። ቀልድ አይጠገብም አንተ። አንቃራ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪ? ዝም በይ። እኔ እንደ አንቺ የጎረቤት ልጅ አላስቸግርም። ጸጋው አይጓደል ጉልበቱም እድሜውም ሁሉም ጤንነቱም አለኝ።
አቤት አብደሽ ነው አብደሽ ነው ያው ሲጀምር እንዴ ነው የሚያረጋው ወይ አንቺ ምንድን ነበር የጀመረሽ ለካ እንደዚህ ነበር አንቺ ያሮጊት ቦዘኔ አይ ዘመድ ማጣት ዝም በይ አንቺ እንዳረጀ ጅንጆሮ ቁጭ ብለሽ ነገር ጎንጉኝ አቤቴ ያውልሽ እኔ ቢዝነስ እየሰራው ነው እሺ አዎ እንዳንቺ ቁጭ ብዬ ጡረት አልጠብቅም የሚጦራውም እኮ የታደለ ነው የንጨሽበት እጅ ባክሽ እኔ ቢዚ ባልሆን አስጨርስሽ ነበር አረ ይበዝብዝሽ ሄጀለዛ ሰሚያች ይው ዳማ ልክልሻለሁ እሺ መቼም የሰራው ነገር አለ እዲ ተፋ ሰው ፈጣሪ ሆይ ብቻ በዚህ እጁ መጥቶ እንዳይጨብጠኝ ወይኔ ጌታ ሆይ አድነኝ ወይኔ ዲነሽ የጠፋ ሰው ምን ነው ወይ አንተ ነው አሁን አልሰማም እንዴ መጨባበጥ መጠቃቀፍ ነው መጨባበጥ እኮ ተከለከለ እኮ አንተ ነው አልሰማም መጨባበጥና መጠቃቀፍ ምንም ቢሉኛ ኢትዮጵያውያንን አይለዩንም ታታልቅሽ ደሞ አንተ ማንቺ ምታጠቧ ለሀገር ለወገን ማስቧ ቤት ቁጭ በልተው ግባ የሚነገር መገኛዬ ነህ መገኛዬ ላንተ ብቻ ነው ጭፈራዬ ፈጣሪዬ ነህ ፈጣሪዬ ላንተ ጊዜ እንዴት ነበር የኛማ እንግዲህ ሴቷም የሀገር ባህሏን ትለብሳለች አገር ባህሏን ትለብሳለች ወንዱም ያንን እንትኑን ይለብሳል ግርማ ሞገሳቸው ቆንጆ ነው አሁን አካሌውም የዲማሜ አካል ሽሩሽር ያዟብ ሽርት ይባል እንግዲህ ይሄ ሰው አልኩህ በቃ አሸሸገዴ ይላል እንዴት ነው ያስታወቅኩሽ ልጅ ፍቅርሽን ነገርሽ ለነግረው ይዤው መሄድ እሺ እና ይፍቅር ይኸው ለዚህ ቦታ ይዤው የመጣሁት አንድ ነገር ልነግርህ ነው ምንድን እንዴ ወይኔ ፈጣሪ ምንድነው ዛሬ የምታስደስተኝ ጅዋጅው ይጥራሽ አላይ ባናይ ደሞ ይጥራኛል አትጥራኝ ስምን ቄስ ይጥራው አፈር ብላ አፈር ያስበላ ወይኔ አወረደኝ ወይኔ ናይ ጅዋጅው ነይ ላሁሽ ጠላሁሽ ጠላሁሽ አግብቼ እኮ ነው የምኖር ባለቤቴ ነው አታውቃት አውቃታለሁ ኧረ ለውጭ ሰውማ አልጋናት ለውስጥ ቀጋ አልጋናት ለውጭ ሰው ደና ሰው ትመስላለች አልተስማማችሁም በምንድን ነው ያልተስማማችሁት መስማማት አለመስማማት ላይ ማን ደርሶ ገና እኮ ገና ቤት እኮ ደና ዋላችሁ ብዬ አገባቤ አረማመድ የታላማራት እሺ እንካቅመስ ሚስተር አንተን በዱላ ባገኘችው በያዘችው በቃ እንዲህ እህል ሳጣብቅ ማድ ቀርቦ እንዲህ ሳጣብቅ አጠባበቅ አጎራረስ ታላማራት እንካቅመስ አረጋግ መዳህን ያለኝ እንዴ ዋላችሁ እንዴ ከረማችሁ ቤቶች አቦቸር እንዴ ነህ እንዴ አጎቴ እንዴ ነህ ግባ አቦቸር አንተ እንዴው እንዴ እዘንዲሮም ያው ነህ የቃል አለብህ እንዴ ያው ቀንጭረ ልክ እንዴው ተምድሪቱን በቀል አትልቃል አለብህ እንዴ አረ አጎቴ አረፍ በል ነገሩ ይቆይ አረፍሁ እኮ አረፍ ደሞ አስመኝም እንዴ የዘንድሮ ልጆች እንዴ እዝጎ ታለ ምዝጎ እንዴ ምን ኩረ ይሄ እንዴ ጅብ አለ በጥሽ የመሰልሽ ወይ እስኪ ተወኝ የጠራው ጉዳይ ራሱ ለዚህ አይደል እንዴ ራ ታለ እኔ ተጋጅተን ትቲ በቃላት መስሎይ እንዴ ሰነፍ ገበሬ ጀምሮ የቶ ማሳት መስሎሽ ገባጦሽ ያለ እንዴ እንደው ምን ሆንኩ ብሎ ነው እንዴ ሰው እንዳይለይሽ አርጎ እየበደበሽ ወይ ያቦቸር የሚባል ጠንቀኛ ልጅ እያለ በህይወት መትረፍ የራሱ አንድ ነገር ስኪት ወይ እናውራበታል
አንድ የምድርጉድ ዘንድሮም ነገር ተይ ወዴ ማሳካት አልተውከም ማሳበቀን አልተውከም አዲር አየም ለሞራ ልያላችሁ ነ አሁን አልፈው ቢሆን ምንና ስብለ ያዝ ሹጠው ራ ايه فيش كام يا قرط راح